Sega kone wa ሀገራችን ኢትዮጵያ በታሪክ ውስጥ በርካታ አሳዛኝ ታሪክ ትውልድ የማይረሳቸው በርካታ ክስተቶችን አስተናግዳለች በዚህ በያዝነወር ውስጥ ደግሞ በየካቲት 12 ቀን እጅግ አሳዛኙን ታሪክ አስተናግዳለች የዛሬ 84 ዓመት ስለተጻፈ አንድ አሳዛኝ ታሪክ ክስተት አብረን እንመለከታለን ንጉሰ ነገስት ዘኢትዮጵያ አጼ ኃይለ ኢትዮጵያን በሚያስተዳድሩበት አቡነ ቄርሎስ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ፓትርያሪክ በነበሩበት ወቅት የካቲት 12 ቀን 1929 ዓ ም የኔ ፕልስ ልዕልት በመወለዷ ግራዚያኒ የደስታ መግለጫ ገንዘብ ሰጣለሁ ብሎ ከዛሬው አዲስ አበባ ዩኒቨርሲቲ ከድሮ ቤተ መንግስት ድሆች እንዲሰበሰቡ አዘዘ ከድሆች በስተቀር ታላላቅ የኢጣሊያ ሹማምንት የሜትሮፖሊታን ጳጳስ አቡነ ኪርል ና ሌሎችን መኳንንት ነበሩ ለእያንዳንዱ ድሃ ሁለት ማርትሬዛ ብር እንዲሰጥ ተወስኖ ነበር እኩለ ቀን ገደማ ላይ ሶስት ስት የሚሆኑ ድሆች ከቤተ መንግስቱ ገቡ ወዲያው በግቢው በር በኩል አንድ ቦምብ ፈነዳ ቀጥሎም ሌላ ፈነዳ ለሶስተኛ ጊዜ የተጣለው ቦምብ የፋሽስት ኢጣሊያ መኳንንት ካሉበት ቦታ ፈነዳ ራዚያኒ ጀርባው ቆስሎ ወደቀ በቀጠለ ጥቂደ ደቂቃ ውስጥ ሌሎች ቦምቦች ተከታትለው ተጣሉ በጠቅላላው በጊቢ ውስጥ ሰባት ቦምቦች ፈነዱ ጄኔራል ሊታዩ የአዲስ አበባው ከንቲባ ጉዶይ ኮርቴሲ ጋዜጠኛው ማሪዮ አፔሎስ እና ሌሎች ሰላሳ ያህል ሰዎች ቆሰሉ የቦምቡ ፍንዳታ ጋብ እንዳለ አድፍጠው ተኝተው የነበሩ ወታደሮች ተነስተው ተኩስ ከፈቱ በዚያ ግቢ ውስጥ ያለማቋረጥ ሶስት ሰዓት ሙሉ ተኩስ ተካሄደ ከጥቂት ጊዜ በኋላ ባለጥቁር ሸሚዞች የኢጣሊያ ሹፌሮች የቅኝ ግዛት ወታደሮች በአዲስ አበባ ከተማ እየዞሩ ህዝቡን ይፈጁት ጀመር አንጄሎ ዴል ቦካ በ መጽሐፉ በአዲስ አበባ ከተማ የሚኖር አንድ ኢጣሊያዊ ወዳጄ ሲኞርዲ ስሜን አትግለጥብኝ ብሎ እንዲ ሲል አጫወተኝ አየህ የዚያን እለት ብዙ ኢጣሊያኖች ብዙ ስራ ሰርተዋል ወደ ማታ ገደማ ከአንድ ጓደኛዬ ጋር ስንገናኝ ያ ጓደኛዬ ቦምብ ስጥል የዋልኩበት እጅ ይዝሏል ብሎ ነገረኝ አንድ ኢጣሊያዊ ሲያጫውተኝ በአንድ ትንሽ ጣሳ በያስኳት ቤንዚን አስር ቤቶችን አቃጠልኩባት አለኝ በዋናው የጦርነት ጊዜ ጥይት ተኩሰው የማያውቁት ኢጣሊያኖች ሁሉ በዚያን ቀን ሲተኩሰዋሉ ሲል አጫወተኝ በማለት ጽፏል አዲስ አበባ የነበረው የሃንጋሪው ሀኪም ዶክተር ላድስላስ ሳቫ ደግሞ ኢትዮጵያውያን ሁሉ በሰላምና በፍቅር ከቤተ መንግስቱ ግቢ ተሰበሰቡ ጥቂት ቆይቶ ግራዚያኒ ና መኳንንቱ ከተቀመጡበት ጠረጴዛ ጠገብ ቦምቦች ተወረወሩ ቦምቡ እንደተጣለ ግራዚያኒ ጠረጴዛው ስር ተደበቀ ሌሎች ኢጣሊያኖች ግን ከመሬት ተኙ ቦምቡን የጣለው በኢጣሊያኖቹ ዘንድ በአስተርጓሚነት የሚሰራ የኤርትራ ክፍል ሀገር ተወላጅ ነው ለጥቂት ጊዜ ጸጥ አለ ኢጣሊያኖች ሌላ የሚወረወር ቦምብ እንደሌለ ካወቁ በኋላ ከተኙበት ተነሱ ወዲያው ካርቴሲ ወደ ኢትዮጵያውያን መኳንንት ሽጉጡን አነጣጥሮ የመጀመሪያውን አንድ ጥይት ተኮሰ ካራቢኔሪዎችም ምሳሌውን ተከተሉ በጥቂት ጊዜ ውስጥም በዚያ ግቢ መቶ ሬሳዎች ተከመሩ ኃይለኛና ተገቢ ያልሆነ ጭፍጨፋ ነበር ሽማግሌዎች እውሮች እግር የሌላቸው ለማኞች ድሆች እናቶች ከነ ልጆቻቸው ነበሩበት ባለ ጥቁር ሸሚዞች በግቢው እየተሯሯጡ በህይወት ያለ ኢትዮጵያ ይፈልጉ ነበር ከሬሳዎቹ መሀልም የሚተነፍስ ካለ እያሉ እየመረመሩ ይገዱ ነበር ከጥቂት ደቂቃዎች በኋላ ባለጥቁር ሸሚዞች ካራቢኒሬዎች ና የጦር ወታደሮች በከተማ ውስጥ ይሯሯጡ ጀመር ሱቆች ሁሉ እንዲዘጉ አደረጉ የውጭ አገር ሰዎችም ከቤታቸው እንዳይወጡ አዘዙ በተለይ ፎቶግራፍ ማንሻ እየተፈተሸ ይወሰድ ጀመር መንገዱ ሁሉ ጭር አለ የፖስታና የስልክ አገልግሎት ተቋረጠ በቤተ መንግስቱና በአካባቢው ያሉት መንገዶች በሙሉ በሪሳ ተሸፈኑ በምን አይነት አጨካከን ነው ደም እንደ ውሃ ሲፈስ በየመንገዱ ላይ ያየሁት የዛን ጊዜ ነው የወንዶች የሴቶች የልጆች ሬሳ ያለበት ተኝቷል ወዲያውም ከባድ ይቃጠል ውጭ ስተነስቶ ጨለማት የህዝቡ ቤት ከተፈተሸ በኋላ ሰዎቹ በውስጡ እንዳሉ ቤቱ በእሳት ይቃጠላል ቀጠሎ ቶሎ እንዲያያዝም በቤንዚንና በዘይት ይጠቀሙ ነበር ሰው እሳቱን እየሸሸ ከቤቱ ሲወጣ በመትረየስ ይገሉታል ሌሊቱንም ሲገሉና ሲያቃጥሉ አደሩ የማረሳው ነገር በዚያ ሌሊት የኢጣሊያ መኮንኖች በሚያማምሩ አውቶሞቢላቸው ከሚስቶቻቸው ጋር ሆነው ብዙ ሬሳ ከተከመረበትና ብዙ ቃጠሎ ከሚታይበት ቦታ በሰው ደም ላይ የቆሙ ያን ልቂት እየተመለከቱ ይስቁ የነበረበት ሁኔታ ነው ግራዚያኒን ሆስፒታል አስገብተውታል ግራዚያኒ ሆስፒታል ሆኖ በመስኮት የከተማዋን መቃጠል እያየ ይሰቅ ነበር ዳግማዊ ኔሮ በአለም ጦርነት ጊዜ ቁስለኛን ለማንሳት ከግንባር ቀደሙ ጦር ጋር በአምቡላንስ ውስጥ ሰራ ነበር በሌላም ጦርነቶች ላይ ተካፋ ይሆኝ እንደ አዲስ አበባ ያለውን እልቂት ግን አላየሁም አዲስ አበባ በደም ጎርፍ ታጠበች ኢትዮጵያውያን ተራ በተራ እንደ ታረዱ እናቶች ህጻናት የሚታደጋቸው አተው በወጡበት ቀሩ አገሬ አገሬ ያሉ ለአገራቸው ለሃይማኖታቸው ራሳቸውን ሰጡ ይህ ታሪክ እጅግ ቢያሳዝንም ቢያስቆጭም አገር አገር ያሉት ሃይማኖታቸውንም ያስቀደሙት ጀግኖች በአደባባይ ራሳቸውን ስለ ሃይማኖታቸው የሰጡት ሰማዕታት ጀግንነታቸው ዛሬ የሚያኮራናል አገራችንም ለእነዚህ የእምነት ሰማዕታት የአገር ጀግኖች ለከፈሉት መስዋዕትነት ትውልድ ዝንት አለም እንዲያስታውሳቸው ሰማዕት በሆኑበት ቦታ ላይ ታላቅ የመታሰቢያ ሀውል ታቆመችላቸው የካይት ለቀንም ሁለቀንም መታሰቢያቸው ሆኖ በየቀኑ ታስበው ይውላሉ የከተማው መስተዳድር የተለያዩ የመንግስት ባለስልጣናት በተገኙበት የተለያዩ ጀግኖች አርበኞች አባቶቻችንና እናቶቻችን በተገኙበት የአበባ ጉንጉን በሀውልቱ ስር በማስቀመጥ ይታሰባሉ የሁሉም ለታይ ማትረሳ ክብር ለሚገባቸው ክብርን የምትሰጠው እናት ቤተ ክርስቲያናችን ለእነዚህ እምነት ሰማዕታት የሀገር ጀግኖችን ቅዱስ ቤተ ክርስቲያናችን ግጻዊ ላይ ስማቸውን ጽፋ በቅዱስ ዳዊት መዝሙር ታስባቸዋለች አቤቱ አህዛብ ወደ ርስት ገቡ የቅድስናህንም መቅደስ አረከሱ ኢየሩሳሌምንም እንደ መደብ አደረጓት የባሪያዎችህንም በድኖች ውፎች አደረጉ የጻድቃንህንም ስጋ ለምድር አራዊት ደማቸውንም በኢየሩሳሌም ዙሪያ እንደ ፈሰሱ የሚቀብራቸውም ማጡ መዝሙር 78 ቁጥር 1 የካቲት 12 ትምህርት ቤት የተማርን የካቲት 12 ሆስፒታል የታከምን ወይም የተኛ ሰው ልንጠይቅ ይሄድን በማንኛውም አይነት መጓጓዣ ስንጓዝ የካቲት 12 ታውልትን እያየን ያለፍን በየአመቱ የካቲት 1ስራ ሁለት ቀን ሲመጣ ቀኑን ያሰብን ስንቶቻችን ነን ሁሉንም ቤት ይቁጠረው እነዚህን ሰማዕታት ግን በእያንዳንዳችን ልብ ውስጥ ቦታ ተሰጥቷቸው መታሰብ መዘከር ያለባቸው የአገር ኩራቶች ናቸው እናም ሁላችንም እንድናስባቸው መልእክታችንን ከወዲሁ እናስተላልፋለን የካቲት 1 ሁለት ቀን 1929 ዓ ም የሆነው የተደረገው ታሪክ ከሰፊው በጥቂቱ እንዲህ ነው ዘመን አልፎ ዘመን ሲተካ ደግሞ እነዚህ ሰማዕታት እንዴት እንደሚዘከሩ ከቦታው ደርሳችሁ ቤተ ክርስቲያን አስቀድሳችሁ ተመልከቱ ከሰማዕታቱ በረከት ያካፍለን መልካም ጊዜ